እሺ እንኳን ደስ አለሽ ስምሽ ማን ልበል ብርቱካን ብርቱካን ምንድነው የሆነልሽ እኔ የሆነልኝ አንድ ልጅ ነበረች እንደ ድንገት ቤቴ መጣ ቁስል ነበራት እጇ ላይ እና በጣም በቃ ሻሽ እንደዚህ ሻርፕ እየቀያየረች መግልና ደም ይወጣዋል ቁስሉ ለምንድን ነው መዳኒት ያጨመርሽበት ጨምሬ አቃተኝ አለች እህትየው ነገረችኝ ወይ በቃ ዘይት አለኝ ተጸለይበት ዘይት ተቀባልሻለሁ ብያት ጸለይኩን በእምነት በቃ እንደምትፈወስ ሰላም አምኜ ለህቷ ሰጠዋት ክዳን ላይ ጨምሪና አፍትሽልበት ይደርቃል አልኳት ከዛ እንደዛሬ ጨምራበት እንደነገው እህትየውን ስጠይቃት እንዴት እንደሆነ አላቅም ወደውኑ ደረቀላት ስንት ልብስ ያቃተው ደምና መግል እየበሰበሰ ያቃተው በንጋታው ደረቀላት ማታ ራሱ በሰላም ነው ያደረችው ብላኝ እንደዛ መሰከረችልኝ እግዚአብሔር ይመስገን አመስግኑላት እስቲ ጌታ እጇ በእሳት ነው የተቃጠለው አዎ በእሳት ነው እንጀራ እየጋገረች በእሳት ተቃጠለች ከዛ ቁስሉ ለምን ያህል ጊዜ ነበር የቆየው ብዙውን ጊዜ ነው እዚህ አይደለችም አገሯ እዚህ ከመጣች ራሱ ወደ 2 ሳምንት ከዛም በላይ ይመስለኛል እና ከዛ በቃ እንደዚህ ነው አለችኝ እህትየውን ስጠይቃት እንደንገት ነው ቤቴ የመጣችው ከዛ ያን እንትን ነገር ጨመርኩላት እግዚአብሔር ይመስገን ደረቀል አሁን ደርቋል አዎ ሃሌሉያ እነምልሽ እንደነሽ እግዚአብሔር ይመስገን ጌታ ሁሉን ይችላል አሜን የማይጠፋ ጉዳይ ያገኝሻል አሜን እጅ ልጅ አትቀመጥም አትቀመጥም አትቀመጣለች እዚያው ልጅ ላታታቱ ከማማ ሳፕራኩረሲነትክ እኔ የማጉደል እንግሊሽ እጅግ በጣም ለብዙ አመት ማን ነው እግር እጅ ተቆርጦ ያለው ሰዎች በዚች ልጅ ሲጠገና ማያው አሜን ታላቅ ነብይ እንደምትሆን ቶፓኤማያ እጅግ በጣም በክብር እንደምታገለግል አሁን ዛሬ ትንሽ ናት ዛሬ ትንሽ ልጅ ናት እኔ ግን የማየው ጉዳይ ከዚህ ያለፈ ነው። መርጋ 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 ባለቤቴ ነው። ባለቤትሽ ነው? የት ነው ያለው እሱ? አፋር። አፋር ነው ያለው። እኔ የማየው ልንገርሽ እጅግ በጣም ማለት ነው አንዳንዴ ሰምቼ አውቃለሁ። መስፍን ኢንጂነሪንግ አንዳንዴ እዚህ ተብሎ ሰምቼ አውቃለሁ። እግዚአብሔር ግን እንዲህ ነው ያለኝ በኢትዮጵያ ምድር ማለት ነው እጅግ በጣም ታላቅ ሰው አድርጌ አቆማለሁ አለ። አሜን። በስሙ ማለት ነው በስሙ ማለት ነው እንደዚህ ልክ እንደመስፍን እንግዲህ የሚባለው ማለት ነው በስሙ እንደዚህ ይሰራል አለ እሱ ሙያ ምን እንደሆነ ኢንጂነር ነው እሱ ማለት ነው ታለቅና ከወደታው በላይ ታለቅና ከሚታየው ይችላል ስለዚህ አውልሽ ልጅ ሆይ አለ ጌታ ካንቺ ሊወጡ ያሉም የወጡ ሁሉም ማን ነው 1 2 3 ራባያ ልጅ ታለሽ ያ 3 3 ናለሽ ያ ማንዶሪ ኤማያ ኢፋና ወሃይማ ኢፋና ኢፋና ፓራማንዶ ወሃይማ ኢፋና ኢፋና ፋያ አ ሴት ልጅ ይሄ ኬና ኬና አ ወንድ ልጅ እና ሪፓያ ማቲካሎ ማንዶ ወሃይማ ማማ ሳፕላክ ራፓያ ሮሼ ልጅ Hallelujah, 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 hallelujah. Talat kainu yai,
በቅባቱ ነካኝ ሀገር ምድር ያይ በመንፈሱ ነካኝ አትረፈረፈኝ አግዘኛ ግዘኝ አግዘኛ ግዘኝ አግዘኛ ግዘኝ አግዘኛ ግዘኝ አግዘኛ ግዘኝ አግዘኛ ግዘኝ አባቴና ግዘኝ አግዘኛ ግዘኝ ጠላቴን ያይ በቅባቱ ነካኝ አትረፈረፈኝ አገር ምድር ያይ በመንፈሱ ነካኝ አትረፈረፈኝ ክብር አግዘኛ ግዘኝ አግዘኛ ግዘኝ አግዘኛ ግዘኝ አግዘኛ ግዘኝ ወይ አባቴና ግዘኝ አግዘኛ ግዘኝ አግዘኛ ግዘኝ ወይ አግዘኛ ግዘኝ እዚህ አውልሽ ከቤትሽ ወንጌል አይጠፋም አለ ጌታ ሁሉ ያገለግላሉ አሜን አንዱ ሳይሆን ሁለቱ ሳይሆን ሶስቱ ብቻ አይደለም አሜን ኢፋናን ኢፋናን ፋያ አይ ኢፍናን ኢፍናን ነው ያ ኢፍናን አ ኢፍናን አ ታላቅ ነቢይ ሆነናልሽ ሷ አሜን የገረመ ሊንገሪሽ አንዱ ሊንገሪሽ እኔ ከእናንተ ቤት ውስጥ አንድ ነቢይ ይፈልጋለሁ ከኔ ጋር እንዲያገለግል ማለት ነው አሜን በቤታችሁ ማይፈልግ አስተጋሪ ይሆነ እህ ጥሩ ሰከራም እጅግ በጣም ማለት ሶስ ብቻ የሆነ ወንድምሽን አንዷለምን አየው አባ ራፋያ አንዷለ ወንድሜ ወንድምሽ ነው አዎ ጥሩ ሰከራም ነው እነት ነው ጥሩ ሰከራም ነው ሁሌ አስተጋሪ ሰው ነው እነት ነው እኔ በራሴ ወጪ ማለት ነው አዩ ክብር ክብር አለኝ ክብር አለኝ ክብር ክብር አለኝ ክብር አለኝ ክብር አለኝ ክብር ክብር አለኝ ላንተ ሚገባ መቅደስ ሚገባ ክብር አለኝ ክብር አለኝ ክብር ሰው ፊትን ያያል ያያል እግዚአብሔር የጠራው ወዲ ነው ዳዊት ዳዊት ባዲሱ ወይ ወጥቶ መጥቷል እኔ እንዳከበርኩት እሱ ማክብረኛል አክብረኛል ሃሌሉያ ወራይ Hallelujah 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 What do I see? Hallelujah Hey, come on, sing it again. Chop, chop. Ara Satan le chachu. Come on, to see. Talat chainu yaye. ከመረሳና ሳይ አትረፈረፈኝ ሀገር ምድር ያየ ከዚና አለኝ አትረፈረፈኝ ከዚያንም አይደለም ከመንፈሱ ነው ሃሌሉያ ዲጎ ኢየሱስ እኔ ቾኩያለሁ በራሴ ያውልሽ ለዘመኑ አንድ በጣም ሀብታም እንደሚሆን በጸጋ እንደሚገለጠ ታሪኩ ሙሉ እንደሚቀየር እግዚአብሔር እንዲህ ነው ያለኝ አንዱ አለማ ባጃጅ ባጃጅ ያለ አይሞትም አለኝ አሜን ባጃጅ ባጃጅ ነው የሚነዳ ባጃጅ ነው የሚነዳ ስለ ባጃጅ ነው ባጃጅ ፍሩ ይወልጅ እዛ ባጃጅ ቁጭ አርጎ እዚህ መጥቶ እዚህ ቆሞ ማዛ ነብዩ ነው ያገለግላታል አሜን ሰዎች የሚሉት የሚሉት ሌላ ነው የሚሉት ሌላ ወለታ የሚለው ሌላ ነው የሚለው ሌላ ነው የሚለው ሌላ ይገባሃል
በቤታችሁ ከዚህ ቀን ጀምሮ በጌታ በኢየሱስ ስም ላንቺ ጸጋ ሰጠሽ ውደሺ በጌታ በኢየሱስ ስም አያ